ልሳን አማራ የለቱ ዜና ሁን ጀመረ አርስተ ዜናዎችን በማስቀደም ጀምራለሁ ሰባዊ መብት ኮሚሽን መተከል ዞን ግድያን በመቀጠሉ በፌደራል መንግስት ስር እንዲሆን ጥሪ ያቀረበ ሱዳን ድንበር መጣስና መያዙን አጠናክራ ቀጠለች በኮንሶ ሰገን ዙሪያ ሰሞኑን በተከሰከሰ ግጭት 7 ሰዎች መሞታቸው ተነገረ የአማራ ብልጽግና ፓርቲ ጽፈት ቤት ጁንታዎች አልተገደሉም አሉ በመናገሻ ጎንደር ያጼ ቴዎድሮስ ልደት ታስበዋለ የአሜሪካ ወታደሮች ጆ ባይደንን በዓለ ሲመት በሰላም እንዲጠናቀቅ ዋሽንግተን ገቡ እነዚህንና ሌሎች ዜናዎችን ይዘናል ጻይ በየነነኝ አብራችሁን ሁኑ የኢትዮጵያ ሰብአዊ መብት ኮሚሽን በመተከል ግድያው መቀጠሉን አረጋገጠ ዞኑ በፌደራል መንግስት ስር እንዲሆንም ጥሪ ያቀረበ ኢትዮጵያ ሰብአዊ መብት ኮሚሽን መተከል ዞን ድባጤ ወረዳ ዳለቺ ጥራራት 2013 ዓ.ም ከ80 ሰዎች በላይ መገደላቸውን አረጋግጧል ኮሚሽኑ ለቢቢሲ በሰጠው መረጃ ህይወታቸው የቀጠፈው እድሜያቸው ከ2 እስከ 45 ነው ብሏል የኢትዮጵያ ሰብአዊ መብቶች ጉባኤ በቡለን ድባጤና ዳንጉር ወረዳዎች ላይ በንጹሃን ሰዎች ላይ የሚፈጸመው ጥቃት አሁንም ተባብሶ ቀጥሏል ብሏል በድባጤ ወረዳ ቆርቃ ቀበሌ ዳለቲ በተባለች መንደር ጥር 4 ቀን ከሌሊቱ 11 ሰዓት ተኩል ጀምሮ በተፈጸመው ጥቃት 82 ሰዎች መገደላቸውን አንድ የአይን እማኝ አሳውቋል። እንደ ሰመኮ በጥቃቱ ህይወታቸውን ያለፈው ከመቶ ሊበልጥ እንደሚችልና በአብዛኞቹ ሴቶችና ህጻናት ናቸው ብሏል። 24 ሰዎች በላይ ቆስለው ጋሊሳ ጤና ጣቢያ ቡለን ሆስፒታል ህክምና ላይ ናቸው። በተጨማሪ ከጥር 2 እስከ 3 በቡለን ጉባ ወረዳዎች ኦሜላና አይነሽመስ በተባሉ ቦታዎች ታጣቂ ኃይሎች በተፈጸመ ጥቃት ከ50 ሰዎች በላይ ተገለዋል። መኖሪያ ቤቶችም ተቃጥለዋል። መተከል ዞን አባላት ከትናንት በስቲያ በድባጤ ወረዳ ጥቃት የተገደሉ ሰዎች ከመቶ እንደሚበልጡ ጥቃቱ በተፈጸመበት ዕለት ተናግረዋል። ምንም የማያውቁ ንጹሃን ህጻናትና እናቶች በአሰቃቂ ሁኔታ ተገለዋል። ከጥቃቱ በኋላ የነበረውን ሁኔታ በፎቶ እንዲሁም በቪዲዮ ቀርጸው ለማስረጃነት ማቅረባዋል። ይህ የመተከል ዞን አሁንም ከስጋት ቀጠናነት ያልተላለቀ መሆኑን ነዋሪዎች እያሳወቁ ይገኛል። የሚጨመር ኃይል ተጨምሮ አካባቢው ከስጋት እናቶችና ህጻናትን ከሞት መታደግ እንደሚገባ እያስገነዘቡ ነው። ሱዳን ድንበር መጣሷና መያዟን አጠናክራ ስትቀጥል ፋኖ ብርሃኑ ነጋ ደግሞ የሱዳን ካምፕን በማቃጠል ወንጀል ክስ ደረሰው። አነጋጋሪው የሱዳን ድርጊት አሁንም እልባት ሳያገኝ ባናቱ የሱዳን ድንበር ኮሚቴ ሊቀመንበር ቤንሻንጉል ወደ ኢትዮጵያ በአጼ ምኒልክ ተካለለ እንጂ የኔ ነው ብላለች። በመተማ ወረዳዎች ከ40 ሺህ ስኩዌር ኪሎ ሜትር በላይ ዘልቃ ገብታለች። ነገር ግን 2012 ሚያዝያ ለስር የዳረገው ብርሃኑ ነጋ የሱዳን የእርሻ ካምፕን አቃጥልሃል የሚል ክስ እንደደረሰው ለማወቅ ተችሏል። ወደ ፍርድ ቤት አንድም ጊዜ ቀርቦ የማያውቀው ብርሃኑ ኮራት በኋላ ይህ ክስ እንደደረሰው መሆኑና ከወቅቱ የሱዳን ወረራ ጋር ተደምሮ የካንጋሮ ፍትህ አስብሎታል። በኮንሶ ዞን ሰገን ዙሪያ ወረዳ ሰሞኑን በተከሰተ ግጭት 7 ሰዎች በሞታቸውን አስተዳዳሪው ተናገሩ። በደቡብ ክልል ኮንሶ ዞን ሰገን ዙሪያ ከተባለ ወረዳ በመነጠል የራሳችን ያሉትን ልዩ ወረዳ እንመሰርታለን በሚሉና ጥያቄውን በሚቃወሙ ቡድኖች መካከል በተነሳ ግጭት ዳግም የሰው ህይወት እያለፈም ንብረትም እየወደመ ይገኛል። የአሁኑ ግጭት በዞኑ ሰገን ዙሪያ በተባለ ሌላ ወረዳ ውስጥ የተቀሰቀሰው ቀደም ሲል በመሬት ይገባኛል ሰበብ ለወራት ሲካሄድ የነበረው ግጭት በብሔሮች ሽማግሌዎች ጥረት ከረገበ ከሁለት ሳምንት በኋላ ነው። በዞኑ የሰገን ዙሪያ ወረዳ ዋና አስተዳዳሪ አቶ ከተማ ገለቦ ከባለፈው ቅዳሜ ጀምሮ በተቀሰቀሰውና አሁን ድረስ በቀጠለው በዚሁ ግጭት እስካሁን 7 ሰዎች መገደላቸውን፣ ቁጥራቸው በውል ያልታወቁ መኖሪያ ቤቶች በእሳት መጋየታቸውን አረጋግጠዋል። የአካባቢው ነዋሪዎችን የአይን እማኞች በበኩላቸው በግጭቱ የተደራጁ ቡድኖች ወደ መንደሮች በመዝለቅ ግድያ ፈጽመዋል፣ መኖሪያ ቤቶችን አውድመዋል ብሏል። ዘገባው የዶቼ ቫሌ ነው። ገዳዮቻችን ሳይገደሉ ጁንታዎች ተገለዋል የሚለው ዜና ቀልድ ነው ሲሉ አቶ አብርሃም አለኝ ተናገሩ። ጁንታዎች ተገለዋል የሚለው የምስራች ነጋሪ ቃል ውስጥ በየቀኑ የሚገደሉ ንጹሃን እልፍ ናቸው። ገዳዮቻችን ሳይገደሉ ያውም ደጋግመው እየገደሉን ጁንታዎች ተገለዋል የሚለው ዜና የጁንታዎችን ከመቃብር በላይ መኖር ያረጋግጣል። እመኑኝ ስግብግብ ጁንታዎች ገና አልተገደሉም ሲል በይፋዊ ማህበራዊ ትስስር ገጻቸው አስፍረዋል።
202ኛው የአጼ ቴዎድሮስ የልደት በዓል በጎንደር ከተማ በድምቀት ተከበረ። በበዓሉ ላይ አጼ ቴዎድሮስን የሚዘክሩ ትርኢቶችም በወጣቶች ቀርበዋል። የአማራ ክልል ማርሽ ባንድም በአከባበሩ ላይ በመገኘት የማጀቢያ ጣዕመ ዜማዎችን አሰምቷል። በአከባበሩ ላይ ጎንደር ከተማ አመራሮችን ጨምሮ ሌሎች የማህበረሰብ ክፍሎችም ተገኝተዋል። መንግስት ለጣና ሐይቅ የገባውን ቃል እየፈጸመ አይደለም ተባለ። የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ እንዳስታወቀው አረሙን በማስወገድ ሂደት ላይም የፌደራሉ መንግስት ቃል ከመግባት ባለፈ ዘላቂ መፍትሄ እንዲኖረው በተገቢው መንገድ እየሰራ አይደለም ብለዋል። በኤጀንሲው የብዙሃን ህይወት ልማትና ጥበቃ ዳይሬክተር አቶ መዝገቡ ዳኛው ብዙ ጊዜ በፌደራልም ሆነ በክልሉ መንግስት አረሙን ለማስወገድ ቃል ቢገቡም አሁንም ድረስ ግን ዘላቂ መፍትሄ ማምጣት አልቻሉም ነው ያሉት። በቅርቡ በሀገር አቀፍ ደረጃ በጣና ሐይቅ ላይ የተጀመረውን ቦጭን የማስወገድ እንቅስቃሴ ጊዜያዊ መፍትሄ ቢያመጣም በዘላቂነት ግን አሁንም ድረስ እንቦጭን ሙሉ በሙሉ ለማጥፋት የመጣ መፍትሄ የለም ብለዋል። የእንቦጭ አረም በጣና ሐይቅ ዙሪያ በ30 ቀበሌዎች እንደተከሰተ የተናገሩት ዳይሬክተሩም ይህም ከ4000 ሄክታር በላይ የሚሆነውን የሐይቁን ክፍል ያዳረሰ ሲሆን በሰው ኃይል የሚሰራውን ቦጭን የማስወገድ እንቅስቃሴ ጊዜያዊ መፍትሄ ማምጣቱም ተነግሯል። የፌዴራል ሆነ የክልሉ መንግስት በጣና ሐይቅ ዙሪያ ሰፊ የተፋሰስ ልማት ላይ ትኩረት ሰጥተው እንዲሰሩ አቶ መዝገቡ ጠይቀዋል። የእንቦጭ አረም ከጣና ሐይቅ በተጨማሪ በአባይ ወንዝ ላይ መታየቱን በህዳሴው ግድብ ላይ ጫና የሚያሳድር በመሆኑ ሁሉም ዜጋ የበኩሉን ድጋፍ እንዲያደርግ ጥሪ ቀርቧል። ዘገባው የኢቲኤፍኤም ነው። የአሜሪካ ብሔራዊ ጥበቃ ወታደሮች ለስልጣን ርክክቡ ሰላም ዋሽንግተን ዲሲ እየገቡ ነው። ፕሬዚዳንት ጆ ባይደን የስልጣን ርክክብ በፊት አካባቢውን ደህንነት ለማስጠበቅ ወደ ዋሽንግተን ዲሲ ከሚጎርፉ 10,000 የብሔራዊ ዘበኛ ወታደሮች መካከል የተወሰኑት የታጠቁ እንደሚሆኑ 2 የአሜሪካ ባለስልጣናት ተናግረዋል። የአሜሪካ ጦር ጸሐፊ ሪያን ማካርቲ ውሳኔውን ያስተላለፉት ኤፍቢአይ በጥር 20 የመሐላና የስልጣን ርክክብ ስራ ከመጀመሩ በፊት የታጠቁ የትራምፕ ደጋፊዎች ዝግጅቱን ሊያውቁት እንደሚችሉ በማስጠንቀቃቸው ተከትሎ ነው። ቻናላችንን ሰብስክራይብ፣ ላይክ እና ኮሜንት በማድረግ መረጃዎች ቶሎ እንዲደርሳችሁ ቤተሰብ ይሁኑ። ከ370,000 በላይ ተከታይ ያለው የፌስቡክ ገጻችንን ላይክ ያድርጉ። መረጃዎችና ሀሳቦን ያጋሩን። የዕለቱ ዜና በዚህ ፈጸምን። ከዜናዎቹ ጋር ፀሐይ በየነ ነበርኩ። በያላችሁበት ሰላም።